በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዕሥራሁ ሐሙሱ ለኅዳር በዛቲ ዕለት ኮነ ሰማዕት ፒሉፓድር ዘተርጓሜሁ መርቆሬዎስ መፍቀሬ አብ ወካልእ ትርጓሜ ገብረ ኢየሱስ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ኅዳር 25 ቀን የሚነበብ የሚጸለይ ስንክሳር። በዚች ቀን የስሙ ትርጓሜ መርቆሬዎስ የሆነ ፒሉፓዴር በሰማዕትነት አረፈ። መርቆሬዎስ ማለት የአብ ወዳጅ ማለት ነው። በሁለተኛ ትርጓሜ የኢየሱስ ክርስቶስ አገልጋይ ማለት ነው። ይህም ቅዱስ አስሊጥ ከምትባል አገር ነው። እርሷም የአባቱና የአያቱ አገር ናት። እርሱ ግን ተወልዶ ያደገው በሮሜ ከተማ ነው። የአባቱና የአያቱ ስራቸው አውሬ ማደን ነበር። በአንዲትም ዕለት እንደ ልማዳቸው ለማደን ወጡ። ከገጸ ከለባት ወገንም ሁለት ወንዶች ተገናኟቸውና የቅዱስ መርቆሬዎስን አያት በሉት። ሁለተኛም አባቱን ሊበሉት ፈለጉ። ከእግዚአብሔር የታዘዘ መልአክም ከለከላቸው። ከእርሱ የሚወጣ መልካም ፍሬ አለ ስላለ አትንኩት አላቸው። ከዚያም በኋላ የእግዚአብሔር መልአክ በዙሪያቸው በእሳት ከበባቸው። በተቸገሩም ጊዜ ወደ ቅዱስ መርቆሬዎስ አባት መጥተው ሰገዱለት። በዚያንም ጊዜ እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠውና እንደ በጎች የዋዎች ሆኑ። አብረውትም ወደ መንደር ገቡ። ከዚህም በኋላ ቅዱስ መርቆሬዎስ በተወለደ ጊዜ ስሙን ፒሉፓዴር ብለው ጠሩት። የውሻ መልክ ያላቸውም በእነርሱ ዘንድ ብዙ ዘመናት የሚኖሩ ሆኑ። ከዚህም በኋላ ክርስቲያኖች ሆኑ። የቅዱስ መርቆሬዎስ ወላጆች አስቀድሞ አረማውያን ነበሩና የክርስትና ጥምቀትንም ጸጋ በተቀበሉ ጊዜ የቅዱስ መርቆሬዎስን አባት ኖህ ብለው ሰየሙት። እናቱንም ታቦት አሏት። ፒሉፓዴርም መርቆሬዎስ ብለው ሰየሙት። የውሻ መልክ ያላቸው ግን የእግዚአብሔር መልአክ በተገለጸላቸው ጊዜ እንደነገራቸው ለቅዱስ መርቆሬዎስ አባት የሚታዘዙና የሚያገለግሉ ሆኑ። ንጉሱም የኖህንና የውሻ መልክ ያላቸውን ዜና በሰማ ጊዜ ወደ እርሱ አስቀረባቸው። በዚያንም ጊዜ እግዚአብሔር በንጉስ ፊት የቀድሞ ፍጥረታቸውን መለሰላቸው። ንጉስ ያቀረባቸውን ሁሉንም አራዊት አጠፏቸው። ንጉሱም ይህን ባየ ጊዜ እጅግ ፈራ። የአራዊቱንም ተፈጥሯቸውን ያርቅ ዘንድ ወደ እግዚአብሔር እንዲማልድ የቅዱስ መርቆሬዎስን አባት ለመነው። እርሱም በለመነ ጊዜ ክብር ይግባውና ጌታችን ተፈጥሯቸውን መልሶላቸው ገራሞች ሆኑ። ከዚህም በኋላ የቅዱስ መርቆሬዎስን አባት ንጉሱ ወስዶ ገዥና የሰራዊት አለቃ አድርጎ ሾመው። የውሻ አራያ ያላቸውም ይታዘዝሎት ነበር። ከእርሳቸውም የተነሳ ሁሉም ይፈሩ ነበር። ከዚህ በኋላ የቅዱስ መርቆሬዎስን አባት የሾመውን ንጉስ ይወጋ ዘንድ ከሃዲ ንጉስ ተነሳ። ንጉሱም ከጦር ሰራዊት ጋር የቅዱስ መርቆሬዎስን አባት ወደ ጦርነት ላከው። ከሃዲው ንጉስ ግን እነዚያን የውሻ አራያ ያላቸውን አባብለውና ሸንግለው ወደ እርሱ ያመጧቸው ዘንድ ወታደሮችን ላከ። ባመጧቸውም ጊዜ ሃይማኖታቸውን ይለውጡ ዘንድ አብዝቶ ይሸነገላቸው። ባልሰሙትም ጊዜ ሊያሰቃያቸው ጀመረ። እንዲህ አንዱ አመልጦ ሸሽቶ ወደ ጌታው ሂዶ ሁለተኛውም በሰማዕትነት ሞተ። ከጦር ሜዳ የቅዱስ መርቆሬዎስ አባት በተመለሰ ጊዜ ሚስቱንና ልጁን ፈለጋቸው፣ አላገኛቸው። ንጉሱ ያሉ ወገኖች ድል እንደሆኑ በሰማ ጊዜ የቅዱስ መርቆሬዎስ አባት መኮንኑ የሞተ መስሎት ነበርና የቅዱስ መርቆሬዎስን እናት ወስዶ ሊያገባት ፈለገ። ከንጉስ ወታደሮችም አንዱ ንጉሱ ያሰበውን በጽሙና ነገራት። እርሷም ይህንን ወታደር ከሀገር ውስጥ በስውር ያወጣት ዘንድ ለመነችውና ከልጇ ከብፁዕ መርቆሬዎስ ጋር መጥታ ወደ ሌላ ሀገር ሄደች። ንጉሱም ከእርሱ የሆነውን የመኮንኑም የመርቆሬዎስን አባት ሚስቱን ለማግባት ማሰቡን እንዳይነግሩ ታዘዘ። የውሻ መልኮች ያላቸው ከእርሱ ጋር እንዳሉ የተቆጣም እንደሆነ እንደሚያመጣቸውና አገሮቹን ያጠፋሉ ብሎ ይጠራጠራልና፣ ስለዚህ እጅግ ይፈራዋል። ከዚህ በኋላ ደግሞ በንጉሱ ላይ ጦርነት ተነሳ። የቅዱስ መርቆሬዎስም አባት ወደ ጦርነቱ ወጣ። በእግዚአብሔርም ፈቃድ ይዘው ማረኩት። ወደ ሮሜም ንጉስ አቀረቡት። ንጉስ ክርስቲያን ነበርና የተማረከው መኮንን ክርስቲያን መሆኑን ባወቀ ጊዜ አልገደለውም፣ በክብር አኖረው እንጂ። እጅግም ወደደውና ከጥቂት ቀኖች በኋላ
መርዶሳውያን አገሮች ለሁሉ ሁሉ ገዥ አድርጎ ሾመው። ክብር ይግባውና በጌታችን በኢየሱስ ክርስቶስም ፈቃድ ሚስቱንና ልጁን መርቆሪዎስ ወዳሉበት አገር ደረሰ። ሚስቱም በቤተ ክርስቲያን ደጃፍ ባየችው ጊዜ ባሏ እንደሆነ አወቀች፣ እርሱ ግን አላወቃትም። በአንዲትም ዕለት እርሱና ጭፍሮቹ ከእንግዳ ማረፊያ ቤት በወጡ ጊዜ ልጇን መርቆሪዎስን ወስዳ ያማሩ ልብሶችን አልብሳ ሂዶ ከመኮንኑ ፈረስ ላይ እንዲቀመጥ አዘዘችው። እርሱም አባቱ ነው። በተቀመጠ ጊዜ ከጭፍሮቹ ይዘው ወደ መኮንኑ ፊት አቀረቡት። መኮንኑም ልጁ እንደሆነ አላወቅም እና በእርሱ ላይ ተቆጣ። የመርቆሪዎስም እናት መጥታ ጌታዬ ሆይ እኛ መጻተኞች ነን፣ አንተም መጻተኛ እንደሆን ባወቅኩ ጊዜ ልጅህ ሁኖ ልጄ ከአንተ ጋር እንዲሆን አሰብኩ አለችው። እርሱም ጠየቃት፣ እንዴት እንደተሰደደችም መረመራት። እርሷም ሚስቱ እንደሆነች ነገረችው። በዚህም ጊዜ አወቃት፣ ልጁን መርቆሪዎስንም አወቀው። እጅግም ደስ ብሏቸው እግዚአብሔርንም አመሰገኑት። ያንንም የእንግዳ ማረፊያ ቤት ቤተ ክርስቲያን አደረጉት። እግዚአብሔርም እያመሰገኑ በአንድነት ኖሩ። ከዚህም በኋላ አባቱና እናቱ በሞቱ ጊዜ ንጉሥ ቅዱስ መርቆሪዎስን ወስዶ በአባቱ ፈንታ በመርዶሳውያን አገር ላይ ሾመው። ቅዱስ መርቆሪዎስም መኳንንቶቹን በተሾመ ጊዜ ያ ገጸ ከልብ ከእርሱ ጋር ነበረ። ወደ ጦርነትም አብሮት የሚወጣ ሆነ። በመዋጋትም በሚሻ ጊዜ የቀድሞ የአራዊት የሆነ ተፈጥሮውን እግዚአብሔር ይመልስለት ነበር። ማንም ሊቋቋመው የሚችል የለም። ለቅዱስ መርቆሪዎስም ታላቅ የድል አድራጊነት ኃይል ተሰጠው። ዜናውም በሁሉ ቦታ ተሰማ። ከቤተ መንግስት ሰዎችም ሁሉ ክፉ ከፍ ከፍ አለ። እንዲህም ሆነ ያን ጊዜ በዚያ ወራት በሮሜ ሀገር ጣዖትን የሚያመልክ ዳኪዎስ የሚባል ንጉሥ አለ። ጠላቶቹም የበርበር ሰዎች የተነሱበት። እርሱም ከእርሳቸው ጋር ሊዋጋ ሰራዊቱን ሰብስቦ ወጣ። እነርሱ ግን እንደ ባህር አሸዋ ብዙ ነበሩ። ብዛታቸውም ባየ ጊዜ ደንግጦ እጅግ ፈራ። ቅዱስ መርቆሪዎስም እግዚአብሔር ያጠፋቸው ዘንድ በእጃችንም አሳልፎ ሊሰጣቸው አለውና አትፍራ አለው። ከዚህም በኋላ ቅዱስ መርቆሪዎስ የእግዚአብሔርን መልአክ በውጊያው ውስጥ አየው። የተሳለ ሰይፍን በእጁ ውስጥ ናለ። ያችንም ሰይፍ ሰጠውና እንዲህ አለው፣ ጠላቶችን ድል አድርገህ ባደረግክ ጊዜ ፈጣሪ እግዚአብሔርን አስበው። ጠላቶችንም ድል አድርጎ በሰላም ተመለሰ። መልአኩም ዳግመኛ ተገልጦለት ለምን የፈጣሪን የእግዚአብሔርን ስም መጥራት ረሳህ አለው። ጦርነቱ ከተፈጸመ በኋላ ንጉሥ ዳኪዎስ ለጣዖታቱ ዕጣን በማሳረግ በዓልን ሊያደርግ ወደደ። ቅዱስ መርቆሪዎስን ለበዓል ማክበር አብሮት አልወጣም፣ ወደ ቤቱ ሄደ እንጂ። ሰዎችም ቅዱስ መርቆሪዎስ እንዳልመጣና ዕጣንን በማሳረግም እንዳልተባበረ አስረዱት። በዚያንም ጊዜ ንጉሡ መልክተኞችን ልኮ ቅዱስ መርቆሪዎስን ወደ እርሱ አስመጣው። በመዘግየቱም አድንቆ ለአማልክት ዕጣን ለማሳረግ ከእኔ ጋር ያልወጣህ የኔን ፍቅር እንዴት ተውህ አለው። በዚያን ጊዜ ትጥቁንና ልብሱን ወረወረለትና ንጉሡ እንዲህ አለው፣ እኔ ክብር ይግባውና ጌታ ኢየሱስ ክርስቶስን አልክደውም፣ ለረከሱ ጣዖታትም አልሰዋም። ንጉሥ ዳኪዎስም ይህን በሰማ ጊዜ እጅግ ተቆጣ። እርጥብ በሆኑ የሽመል በትሮች እንዲደበድቡ ታዘዘ። ሁለተኛም ከለሃም ቆዳ በተሰራ ጅራፍ ይገርፉ ዘንድ አዘዘ። ንጉሡ እንዳዘዘ ይህን ሁሉ አደረጉበት። በዚያንም ጊዜ የሀገር ሰዎች ስለ ቅዱስ መርቆሪዎስ እንዳይነሱበት ፈርቶ የቀጰዶቆጵያ የእስያ ክፍል ወደሆነች ወደ ቂሳሪያ በብረት መሳሪያ አስሮ ላከው። በዚያንም ጊዜ እንዲያሰቃዩት አዘዘ። ካሰቃዩትም በኋላ ንጉሡ ዳኪዎስ እንዳዘዘ ራሱን በሰይፍ ቆረጡትና ተጋድሎን ፈጸመ። በመንግሥተ ሰማያት የሕይወት አክሊልን ተቀበለ። የማይጠፋ ሰማያዊ አክሊልም ተቀዳጅቶ ወደ ዘላለም ሕይወቱ ከገባ በኋላ በዓለሙ ሁሉ አብያተ ክርስቲያናት ታነጹለት። እግዚአብሔርም ታላቅ የሆኑ ድንቆ ታምራቶች በውስጧቸው ተገለጠ። ከታምራቱም አንዲቱ ኡልያኖስ በነገሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ካደ። በዚያንም ወራት ቅዱስ ባስሌዎስ የቂሳሪያ ሊቀ ጳጳሳት ነበር። ታምራቱ በተጻፈበት መጽሐፍ እንደተጻፈ ምዕመናን በጽኑ ስቃይ ኡልያኖስ ባሰቃየ ጊዜ መክሮ አስተምሮ ከስህተቱ ይመልሰው ዘንድ ቅዱስ ባስሌዎስ ወደ እርሱ መጣ። ኡልያኖስም ቅዱስ ባስሌዎስን ባየው ጊዜ ክብር ይግባውና ጌታችንን ሰደበ። ቅዱስ ባስሌዎስም አስረው
በዚያ በእስር ቤትም የቅዱስ መርቆሬዎስ ስዕል አይቶ በፊቱ ቅዱስ ባስሊዮስ ጸለየ። ስዕሉ ከቦታው ታጣ፣ ያን ጊዜ ወደ ኦሊያኖስ ሂዷልና በጦርም ወቅቶ ገደለውና ወዲያውኑ ወደ ቦታው ተመለሰ። ከጦርም አንደበት ደም እንጠበጠፍ ነበር። ቅዱስ ባስሊዮስም ከሃዲ ኦሊያኖስ እንደገደለው አውቆ እንዲህ ብሎ ተናገረ። የክርስቶስ ምስክር ሆይ የእውነት ጸር የሆነ ኦሊያኖስን ገደልከውን? ያን ጊዜ አዎን እንደሚል ስዕሉ ራሱ ዘንበል አደረገ። ቅዱስ ባስሌዎስም ደስ ብሎት እግዚአብሔርን አመሰገነ። የዚህም ቅዱስ መርቆሬዎስ ሌላው ተአምር ከምስር አገር ከመሳፍንት ወገን የሆነ አንድ የእስላም ወጣት ነበረ። የእስላሞችንም ሕጋቸውንና መጻሕፍቶቻቸውን ተምሯል። በአንዲትም ዕለት ወደ ባህር ዳርቻ በመንገድ አልፎ ሲሄድ አንድ የተፈረደበትን ሰው አገኘ። አስቀድሞ እስላም ነው የነበረ፣ አሁን የክርስትና ጥምቀትን የተጠመቀ የንጉሥ ጭፍሮችም ይዘውታል። ሊያቃጥሉትም ጉድጓድን መሰው በውስጡ ታላቅ እሳት አንድደው አዘጋጅተውለታል። ብዙዎቹ ሰዎች ሲቃጠል ለማየት ተሰብስበው ነበር። ያም መስፍን የመስፍን ልጅ ወጣት እስላም ወደ ተፈረደበት ሰው ቀረብ ብሎ አንተ ከሃዲ ሰው ወደ ሲኦል ለመግባት ለምን ትሮጣለህ? በኋላም በገሃነመ እሳት ውስጥ ለመኖር አንተ የእግዚአብሔርን ባለ ልጅ ታደርገዋለህና ሶስት አማልክትንም የምታምን ነህና ክፉ ነገር ነውና ይህን ስድብ ትተህ እኔን ስማኝ አለው። ያ የተፈረደበትም እንዲህ ብሎ መለሰለት፣ እኛ የክርስቲያን ወገኖች ሶስት አማልክትን የምናመልክ ከሃዲያን አይደለንም፣ አንድ አምላክ እናምናልካለን እንጂ። ይኸውም አብ ወልድ መንፈስ ቅዱስ ወልድ ከአባቱ ከእግዚአብሔር አብ ወልድ መንፈስ ቅዱስ ነው። ወልድ ከአባቱ ከእግዚአብሔር ልዩ አይደለም፣ የራሱ ቃሉ ነው እንጂ። መንፈስ ቅዱስም ሕይወቱ ነው። የሃይማኖታችን ምስጢር ከእናንተ የተሰወረ ድንቅ ነው። ዛሬ ለእናንተ ልብህ ጨለማ ነው፣ በውስጡ የሃይማኖት ብርሃን አልበራም። በኋላ ግን ልብህ በርቶልህ እንደ እኔ ስለ ክርስቶስ ስም በመጋደል መከራውን ትቀበላለህ። ያም ወጣት እስላም በሰማው ጊዜ እጅግ ተቆጣ። ጫማውንም ከእግሮቹ አውልቆ አፉን ፊቱንና ራሱን ጸፋው። ይህ የምትለው ከእኔ ዘንድ አይደረግም እያለ አብዝቶ አሰቃየው። የተከበረ ሰማዕትም ይህን ያልኩ አስበህ የምትጸጸትበት ጊዜ አለህ አለው። በዚያን ጊዜ ራሱን በሰይፍ ቆርጠው ስጋውን በእሳት ማንደጃ ውስጥ ጨመሩ። ከዚህም በኋላ እሳቱ ከፍ ከፍ ብሎ እንደ ታላቅ አጥር ሆነ። የንጉሱም ወታደሮች እየጠበቁት 3 ቀን ኖረ። ከዚህ በኋላ ከቶ በእሳት ምንም ሳይነካው እንደ ተፈተነ ወርቅ ሆኖ ስጋውን አገኙት። ይህንም ለንጉሱ ነገሩት። እርሱም እንዲቀብሩ ታዘዘ። ያ ወጣት እስላም ግን እያዘነ ወደ ቤቱ ገባ። እርሱ ክርስቲያን እንደሚሆን ስለተነገረው ከሐዘኑ ብዛት የተነሳ የማይበላና የማይጠጣ ሆነ። እናቱና ወንድሞቹም ወደ እሱ ተሰብስበው የማትበላ የማትጠጣ በአንተ ላይ የደረሰ ምንድን ነው አሉት። ክብር ይግባውና ለጌታችን ኢየሱስ ክርስቶስ ምስክር የሆነው የተናገረውን ነገራቸው። እነርሱም ይህ አሳች የተናገረውን ተው፣ በልብ አታስበው እያሉ አጽናኑት። እርሱ ግን ከቶ ምንም አልተጽናናም። በዚያም ወራት ወደ ሐሰተኛ ነቢያቶች መቃብር ለመሄድ የሚሹ ሰዎችን አይቶ ከእሳቸው ጋር መሄድ ፈልጋለሁ ብሎ ለአባቱ ነገረው። አባቱም እጅግ ደስ ብሎት የሚበቃውን ያህል የወርቅ ዲናር ሰጠው። ለወዳጁም አደራ ብሎ ሰጠውና አብሮት ሄደ። በሌሊትም ሲጓዝ እነሆ ብርሃን የለበሰ አረጋዊ መነኮስ ተገለጸለት። በፊቱም ቁሞ ትድን ዘንድ ና ተከተለኝ አለው። እንዲሁም ሁለተኛ ሶስተኛ ተገልጦለት ተናገረው። በደረሱም ጊዜ ስራቸው ፈጽመው ወደ አገራቸው ተመለሱ። 7 ቀንም ያህል ተጓዙ። እነርሱም በሌሊት ሲጓዙ ስለ ስጋዊ ግዳጅ ያ ወጣት ከግመል ላይ ወርዶ ለመጸዳዳት ከዘወር አለ። ባልንጀሮቹን በበረሃ ውስጥ ተውት ሄዱ፣ ከእሳቸው ጋር የሚጓዝ መስሏቸዋልና። በተነሳም ጊዜ ተቅበዝብዘው ወዴት እንደሚሄድ አላወቁምና ተቅበዝብዘው ወዴት እንደሚሄድ አላወቀምና አራዊትም እንዳይበሉት ፈርቶ ደነገጠ። በዚያንም ጊዜ በምስር አገር በአባቱ ቤት አቅራቢያ ያለች የሰማዕት የቅዱስ መርቆሬዎስን ቤተ ክርስቲያን
አስታውሶ በልቡ እንዲህ አለ፣ ሰዎች ሁሉ በእርሱ ዘንድ እየተሳሉ ይፈጸምላቸዋል። በዚያንም ጊዜ የክርስቶስ ምስክር መርቆሬዎስ ሆይ በዚህ በረሃ ካሉ አራዊት አፍ በዛሬዋ ሌሊት ካዳንከኝና ያለ ጥፋት ካወጣኸኝ እኔ ክርስቲያን እሆናለሁ ብሎ ተሳለ። ወዲያውኑ መልኩ የሚያምር ጎልማሳ የከበረ ልብስ የለበሰና የወርቅ መታጠቂያ በወገቡ የታጠቀ በፈረስ ተቀምጦ ወደ እርሱ መጣና አንተ ከወዴት ነህ? እንዴት በዚህ በረሃ ውስጥ ጠፋህ? አለው። ወጣቱም ስለ ስጋ ግዳጅ ከግመል ላይ ወረድኩኝ፣ ባልንጀሮቼ ትተውኝ ሄዱ አለው። ባለ ፈረሱም ና በኋላ ፈረስ ላይ ተፈናጠጥ አለው። በዚያንም ጊዜ ወደ አየር በረረ። በምስር አገር ወዳለች የቅዱስ መርቆሬዎስ ቤተክርስቲያን እንደ አይን ጥቅሻ አደረሰውና እንደተዘጋጅ ከውስጡ አስገባው። ከፈረሱም ላይ አውርዶ በዚያ አቆመው። ወደ መጋረጃ ውስጥም ገብቶ ከእርሱ ተሰወረ። የቤተክርስቲያኑ መጋቢ በሌት በመጣ ጊዜ ቤተክርስቲያኒቱ ከፍቶ ሲገባ ያን ወጣት ከመካከል ቆሞ አገኘው። ደንግጦ ሊጮህ ፈለገ። ጠየቀውና ወደ እኔ ዝም ብለና አለው። ወደ እርሱም ሲቀርብ ያቺ ቦታ የማን ናት አለው። የቤተክርስቲያኒቱንም መጋቢዋ ይቺ በምስር ሀገር ያለች የቅዱስ መርቆሬዎስ ቤተክርስቲያን ናት። አንተ ግን ልብህ እንደጠፋ ሰው ስትናገር አያለሁ። ከዚህ ምን አመጣ? አሁንም ንገረኝ አለው። ወጣቱም እንዲህ ብሎ መለሰለት፣ ልቤ እንዴት አይጥፋ? እኔ በዛሬው ሌሊት በገሌ በረሃ ሳለሁ ፈረስ ላይ የተቀመጠ ሰው ተገለጠልኝና ከኋላው በፈረሱ አፈናጠጠኝ፣ ከዚህም አደረሰኝ አድርሶ ተወኝ አለው። መጋቢውም የዚያች በረሃ ስም በሰማ ጊዜ አደነቀ፣ እንዲህም አለው፣ ልብህ ጠፍቷል በማለቴ መልካም የተናገርሁ አይደለም? የምትናገረውን አታውቅምና። የዚያ በረሃ መጠኑ የ22 ቀን ጉዞ የሚያስጉዝ ስለሆነ በእርግጥ አንተ ወንበዴ ነህ። የቅዱስ ሰማዕት መርቆሬዎስም ኃይል ያለ ገመድ አስሯል። እርሱ የዚህን ዓለም ክብርት ንቆ የተወ ክብር ይግባውና ስለ ክርስቶስ ስም ከሃዲዎች ጽኗን ስቃይ አሰቃይተው የገደሉት ክርስቶስን በመንግሥተ ሰማያት የተቀበለው በቦታዎች ሁሉ አብያተ ክርስቲያናት ታነጹለት፣ በውስጣቸውም እግዚአብሔር ያመሰግኑታል። እርሱ መርቆሬዎስ ለተማጸኑበት ሁሉ ይመልዳልና ድንቆት የሆኑ ታላላቁ ታምራቶችን ያደርጋልና። ያም ወጣት መጋቢውን መልኩ እንዴት ነው? ምን ይመስላል? አለው። መጋቢውም አካሉ አንተን ይመስላል አለው። ይህንን ብሎ ወደ ስዕሉ ወስዶ ገልጦ አሳየው። ወጣቱም በገሌ በረሃ የታየኝ በእውነት ይህ ነው፣ በፈረሱም ላይ አፈናጦ ወደዚህ ያደረሰኝ ይህ ነው። ኖት ትጥቂቱ በወገቡ ላይ ያየኋት የወርቅ መታጠቂያ ይች ናት። ስማኝ ልንገር፣ እኔ በዚያች ሀገር የምኖር አባቴም ስሙ ሪጋ የሚባል መስፍን የሆነ እስላም የሆንኩ ሰው ነኝ። ክርስቲያንም ለመሆን ይች ምልክት ትበቃኛለች። አሁንም በቦታ ውስጥ ሰውረኝ፣ ለማንም ስራዬን አትግለጥ። የክርስትና ትምህርትን አስተምሮ የእግዚአብሔርን መንገድ የሚመራኝን አምጣልኝ አለው። እርሱም ያለውን ሁሉ አደረገለት፣ የክርስትና ጥምቀትንም አጠመቀው። ከዚያ በኋላ ወደ ነቢያቸው መቃብር የሄዱ እሊያ እስላሞች በአንድ ወራት ደረሱ። ዘመዶቻቸውም ሊቀበሏቸው መጡ። ይህን ወጣት የመስፍን ልጅ ግን አላገኙትም። አባቱም አደራ ያስጠበቀውን ወዳጁን በጠየቀው ጊዜ እርሱም በበረሃ ውስጥ ቀርቶ እንደጠፋ ያለቀሰ ነገረው። አባቱም በሰማ ጊዜ ልብሱን ቀዶ አለቀሰ። እንዲሁም ቤተሰቦቹ ሁሉ 40 ቀኖች ያህል አለቀሱለት። ከዚህ በኋላ በጠዋት ከቤተ ክርስቲያን ሲወጣ ይህን ክርስቲያን የሆነውን ወጣት አንድ እስላም አየው። ወደ ወላጆቹም ሂዶ እንዲህ ብሎ ነገራቸው፣ ልጃችሁ በበረሃ ውስጥ የሞተ ከሆነ በመርቆሬዎስ ቤተክርስቲያን ደጅ ያየሁት እርሱን ባልመሰለኝ ነበር። እስቲ ሂዳችሁ አረጋግጡ። በስሙም ጊዜ በስውር ሂደው ፈለጉት። አግኝተውትም ይዘው ወሰዱት። እንዲህም አሉት፣ በወገኖቻችን መካከል ልታሳፍረን ነው? ይህን ስራ የሰራው ምንድን ነው አሉት። እርሱም እኔ በሕያው እግዚአብሔር ልጅ በጌታዬ በፈጣሪ በኢየሱስ ክርስቶስ የማምን ክርስቲያን ነኝ ብሎ መለሰላቸው። ይህንም ሲል ታላቅ ስቃይን አሰቃይተው ከጨለማ ጉድጓድ ውስጥ ጣሉት። ሽንታቸውንም በላዩ ላይ እየደፉ የቤተ ጥራጊም እያፈሰሱበት ያለ መብልና ያለ መጠጥ በዚያ 7 ቀንና ሌሊት ኖረ። እናቱ ግን ቀንም ሌሊትም በላዩ የምታለቅስ ሆነች። ከለቅሷን ብዛት የተነሳ ከጉድጓድ አውጥተው እኛ ወደማናይህ ቦታ ሂድ አሉት። ወዲያውኑም ወደ
አስቄጥስ ገዳም ሄደ። በዚያ እያገለገለ እየተጋደለ 2 ዓመት ኖረ። ከዚያ በኋላ በላዩ ላይ የትንቢት ጸጋ ያደረበት አንድ መነኮስ ወደ ምስር ከተማ ሄደ። ሃይማኖትን ከምትገልጽ በቀር በዚህ መኖር ለአንተ አይጠቅምህም አለው። ወዲያውኑ ተነስቶ ወደ ምስር ከተማ ሄደ። አባቱን ባየው ጊዜ ሐኪም ወደሚባል ንጉሥ ወስዶ ይህ ልጃችን ነበረ የእስልምና ሃይማኖትን ትቶ ወደ ክርስትና ሃይማኖት ገብቷል አለው። ንጉሱም ስለ አንተ የሚናገሩት እውነት ነውን? አለው። እርሱም በበረሃ ውስጥ ሳለ በሌሊት ቅዱስ መርቆሪዎስ እንደተገለጸለትና ከእርሱ ጋር በፈረስ እንዳስቀመጠው በምስር አገር ወዳለች ቤተክርስቲያን የ22 ቀን መንገድ እንደ አይን ጥቅሻ አድርሶ ከውስጧም እንዳስገባው ስዕሉንም አይቶ ያመጣው እርሱ መሆኑን እንደተረዳ ለንጉሱ ነገረው። ንጉሱም በሰማ ጊዜ እጅግ አደነቀ፣ ታላቅ ፍርሃትም አደረበት። አደርግልህ ዘንድ የምትሻውን ለምነኝ አለው። እርሱም በቅዱስ መርቆሪዎስ ስም ዳግመኛ በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን እንድሰራ ታዝልኝ ዘንድ እሻለሁ አለው። ንጉሱም በአስቸኳይ እንዲታነጽበት አዘዘለት። በውስጣቸውን ታላላቅ የሆኑ ድንቆች ታምራቶች ተገለጡ። እርሱም አበምኔቱ ነው። ወደ እርሱ ብዙ ሰዎች መነኮሳት ተሰበሰቡ። 2 ድርሳናትንም ደረሰ። ከሃዲያንም አስተምሮ ወደ ቀናች ሃይማኖት መለሳቸው። እግዚአብሔርም አገልግሎ በሰላም አረፈ። ለዚህም መነኮስ የክርስትና ጥምቀትን በተቀበለ ጊዜ ያወጡለት ስም ዮሐንስ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ መርቆሪዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑ ለዘላለሙ አሜን። ሰላም ለከ መርቆሪዎስ ዘሮም መስተጽነ ፈረስ ጸሊም አመ አንደዱ ታይቴከ ወሉደ መርገ እምቅሶፈ አባልከ አንተ ውህዘ ደም አራያ ዝናም ብዙ አጥፎ ለፍም። በዚችም ዕለት የአቃሪዎስና የሮማኖስ መታሰቢያቸው ነው። በረከታቸውን ከእኛ ጋር ትኑ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ እስራሁ ወሰዱሱ ለህዳር በዛቲ ዕለት ከሆነ ሰማዕታ ቅዱስ ቢላሪዮስ ወብእሲቱ ኪልቅያ ወእህቱ ታቱስቪያ ወበዛቲ ዕለት ተስካሮሙ ለቅዱሳን ጎርጎሪዮስ ኤጲስቆጶስ ዘደሴተ ሰንሲላ ወኢየሱስ ሞአ በሐዛ ሐይቅ በረከቶም ተሃሉ ምስሌን ለዓለመ ዓለም። ወበዛቲ ዕለት ኮነ ተስካሮሙ ለሰማይታተ ናግራን አቡሆሙ ቅዱስ ሂሩት ወዝንቱ በሐምስ ዓመት ወበዛቲ ዕለት ተስካረ እረፍቱ ለብፁ ወቅዱስ ወንጹ አቡነ ሀብተ ማርያም ኢትዮጵያዊ። ወበዛቲ ዕለት ተስካሮሙ ለጊዮሊዮስ ወምክስሞስ ወመረልቆስ በረከቶሙ ተሃሉ ምስሌን ለዓለመ ዓለም። ዘአቅረብኩ ማይሌተ አዘኪሬ አይላፈ ምለ ተጸምዱ ከዘልፈ ለላነብብ ተወከብ ዘንዴቴ መጽሐፍ እንተረሰ ከእግዚኦ ጸዲቀ መበለቱ ኩፈ ምላሁ ጉላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰበካን ጻድቃን ወሰማዕት ደናግል አዲ ወመነኮሳት ሄራ ባርኩ ባርኮ ጉባኤዛቲ መካን እስከ አረጋዊ ልሂቅ ነው ስልጣን ለዘጻፎ በቅርታስ ወለዛጻፎ ዘይደርስ ለዛንበው ለዘተርጎሙ በልሳን ሀዲስ ወለዘ ሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ሁሉም ባይ ስውረ ይማረና ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን። አምላከ መርቆሪዎስ አምላከ ቅዱሳን ስለ ቅዱሳኑ ስለ ቅዱስ መርቆሪዎስ ስለ ወዳጆቹ ብሎ ለሀገራችን ለሕዝባችን ለቤተክርስቲያናችን ሰላሙን ፍቅሩን አንድነቱን ይላክልን። አጽራረ ቤተክርስቲያንን አጽራረ ሀገርን አጽራረ ሰላም እግዚአብሔር ያስታግስልን። ሰዓተ ሌሊቱን ባርኮ ቅዱሶ ያሳደረን አምላካችን ሰዓተ ማለቱን ባርኮ ቅዱሶ እንዲያውለን ቅዱስ ፈቃዱ ይሁንልን። የእመቤታችን የእናታችን የድንግል ማርያም አማላጅነት የሰማዕቱ የቅዱስ መርቆሬዎስ ተራዳይነት የቅዱሳኑ ረድኤት በረከት በሁላችን ላይ ይደርብን። ከታዘዘ መቅሰፍት ከደዌት ጋር ከደዌ ነው ይሰውረን። አምላካችን አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየን ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከማ ንሕነኒ ንኅድግ ለዘ ሰላም ኢታብአነ እግዚኦ ውስተ መንሱት አላ አርነነ ወባልሐነ ኩሉ ኩይስ መዚአከ ይእቲ መንግስት ኃይል ወስብሐት ለዓለም ወለዓለመ ሰላም። ቅዱስ ገብርኤል መልአክ
أجزتيني يا مريم، سلام لك الإنجيل وإنك يا إنجيل رزقك من إغزابير، سلام لك بروك عندي مانس ووروك فريكاتسي كي تفاسي بسي توامري تتأجاه إغزابير مسليك سالي وسلي برات أبا كرول بك يسوس كسوس كما إسرائيل أنا تاوني تماي سنوك أجزي يسوس كسوس سرايا هاتيات ولبساتي وسام أفكاري نسان سرايا هاتياتي وهاتيات كل زكاة ስናውቅ በድፍረት ሳናውቅ በስተት ከልጅነት ከእውቀት የሰራነውን ኃጢአት በደላችን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። አሜን።